በርካታ ቁጥር ያላቸው ኢትዮጵያውያን ከሚሰደዱባቸው ከመካከለኛው ምስራቅ አገራት ውስጥ በቀዳሚዎቹ ትርታ ትሰልፋለች የተባበሩት አረብ ምሬቶች ከነዚህ በርካታ ስደተኞች ውስጥ ታዲያ አያሌውን ቁጥር የሚወስዱት ህገወጥ አማራጭን የመረጡ ኢትዮጵያን በመሆናቸው ሰርክ ለአደጋ ተጋለጥን መንግስት ይድረስልን ተማጽኖ መስማት የተለመደ የሆነ መጥቷል በእርግጥ መንግስት በተለያዩ ጊዜያቶች በርካታ ስደተኞች ወደ አገራቸው እንዲመለሱ ቢያደርግም ችግሩ ግን ሁነኛ መፍትሄን ነው አላገኘም ለዚህ ደግሞ ዋነኛ ምክንያቱ አብዛኛዎቹ ስደተኞች በህገወጥ መንገድ እየገቡ መሆናቸው ነው የሚሉት በተባበሩት አረብ ምሬቶች የኢትዮጵያ አምባሳደር ሱሌማን ደደፉ ናቸው ዜጎቻችን የሚሄዱበትን ሀገር ህግ ሳያውቁ ሳያጠኑ ሳይዘጋጁ በቂ ሙያና ስልጠና ሳይኖራቸው ነው የሚመጡት እዛ ከደረሱ በኋላ ግን ተፎካካሪ ተወዳዳሪ መሆን ስለማይችሉ ብዙ ችግር ያጋጥማቸው አብዛኛው ደግሞ ደፍሬ እስከ 7 ፐርሰንት የሚሆነው ኢትዮጵያ ዛ የሚኖረው በደላል አማካይነት ይሞታ መንገድ የሚወጣ በህገ መንገድ የሚወጣ ነው እነዚህ ሰዎች ሁሉ ጊዜ ህገ ወጥ ናቸው እዛ ተሰማርተው የሚገኙ በብዙ የሚቆጠሩ ደላሎች ዜጎቹ ህጋዊ እንደሆኑ አይፈልጉም ህጋዊ ከሆኑ መብታቸውን በህግ ስለሚጠይቁ ስለዚህ እነዚህ ደላሎች ዜጎቹ ህጋዊ ስታተስ እንዳይኖራቸው በማድረግ አንድ ቦታ ላይ አንድ ወር ሁለት ወር ካሰሩ በኋላ ከዛ አውጥቶ ሌላ ጋር ይሸጧቸዋል ከአንዳንድ የመንግስት የስራ ኃላፊዎች ጋር ጭምር ትስስር በመፍጠር በርካታ ኢትዮጵያንን ለስደት እየዳረጉ የሚገኙ ድላሎች መበራከትም ችግሩን እንዳባባሰው አምባሳደሩ ተናግሯል በብዙ ሺህ የሚቆጠር ደላላ እያንዳንዱ ደላላ ከመንግስት የስራ ኃላፊዎች ጋር የተሳሰረ ሆኖ ሆኖ ዜጎችን እየመለመለ እየወሰደ የሚሸጠው ምናልባት አሁን ወደ ደቡብ አፍሪካ የሚጎርፈው ኢትዮጵያዊ በየመንገዱ እየሞተ ሀያ 3 በአንድ ጊዜ እየተቀበረ እየሰማ ነው እጅግ በጣም አሳዛኝ ነው በአለም ላይ በዚህ ሰዓት እንዲህ አይነት ትራጀዲ እየተፈጸመ ያለው በኢትዮጵያ ና በኢትዮጵያ ያላ ብቻ ነው በፊት በህገ ወጥ የሰዎች ዝውር የሚታወቁ የምስራቅ የደቡብ ምስራቅ ኤዥያ ሀገሮች ዛሬ ይህንን ተቆጣጥረውታል ብዛት ያላቸው የአፍሪካ ሀገሮችም ይህንን ተቆጣጥረውታል እንዲህ አይነት ትራጀዲ አሁን የምታየው በኢትዮጵያ በኢትዮጵያውያን ላይ ብቻ ነው ችግሩን ለመቅረፍ መንግስት ዋነኛ ትኩረቱን ቁጥጥር ላይ ሊያደርግ እንደሚገባም ገልጸዋል እነዚህ ደላሎች በነፃነት እየኖሩ ከእያንዳንዱ ቤተሰብ እየዞሩ ሲመለምሉ መንግስታዊ አካላት መንግስታዊ ማዋቅሩ ምን እየሰራ ነው ቀበሌ ምን ይሰራል የቀበሌ ወረዳ ምን ይሰራል ፖሊስ ምን ይሰራል እና አልፎ ተርፎም ኢሚግሬሽን ምን ይሰራል ብሔራዊ ዳዝነትና መረጃስ ምን ይሰራል ከብቶቻችንን ወጥ መንገድ ድንበር አሻግረው እንዳይወስዱ ኮንትሮባንድስቶችን እንቆጣጠራለን የሰው ኮንትሮባንድስቶችን ግን መቆጣጠር አልቻለን ህጋዊ ሆነው የተለያዩ በደሎች የሚደርስባቸውን ኢትዮጵያን በማገዝ ና ሌሎችንም ችግሮች በመቅረፍ በኩል ደግሞ በተባበሩት አረብ ኤምሬቶች የሚገኘው የኢትዮጵያ ኤምባሲም የተለያዩ ጥረቶችን እንደሚያደርግ ነው አምባሳደሩ ያሳወቁት እዛ የምንገኘው የኢትዮጵያ ኤምባሲ ዱባ ላይ ያለው የኢትዮጵያ ቆንስላ ጀነራል ዋነኛው ስራችን የዜጎች ጉዳይ ነው ዋነኛው ስራችን ሀያ አራት ሰዓት ነው የዜጎች አገልግሎት የሚሰጠው እንደምንም አምልጠው ቀጣሪዎቻቸው ወይም አስቀጣሪዎቻቸው በተለ ያደረሱባቸው ዜጎች ከደወሉልን ሀያ አራት ሰዓት ነው ሪስፖንድ የምናደርገው የምንችለውን ያህል ሄደን በህግ ታግዘን በሀገሪቱ የህግ አካላት ታግዘን አስፈላጊ ነው እርምጃ እንወስዳለን ብዙዎቹ ሪካቨር አድርገናል በተባበሩት አረብ ኢሚሬቶች ከ250 ሺህ የማያንሱ ኢትዮጵያውያን እንደሚገኙ ይታወቃል